እንግዲ የቃልን ዝግጅት ተከታትለን መተናል አሁን ደግሞ ወጣል እንል ነው ዛሬ ወጣ ምንልበት እንዴት ነው አዎ ጉብኝት መሞከር አይደለም አዎ ጉብኝት ነው ምንሞክረው መጎብኘት እንሞክራለን ዛሬ አዎ እንግዲህ ሙከራ ባይሆንም ያው ሄዳችሁ እንድታዩት በትመለከቱት ብለን እናስባቸውንም ነገሮች በውጣ እንበልና አስቃኛቸዋለን ዛሬ ደግሞ አንድ ቦታ ሄደን በታዩት ብለን እኛ ያየነውን ወደ እናንተ እናደርሳለን ከኛ ጋር ቆዩ የኢትዮጵያ ብሔራዊ ሙዚየም ዛሬ እንግዲህ ወጣ ብለናል ወጣ ያልነው ደግሞ ሁላችሁም በብዛት ታቁታላችሁ ብለን እናስባለን ግን መታችሁ እንድታዩት ወደ ምንጋብዝበት ቦታ ነው የመጣ ነው የኢትዮጵያ ብሔራዊ ሙዚየም አዎ እንግዲህ ብዙዎቻችን እናቀዋለን ጥንታዊ ነው ወደ 70 አመታትን ያስቆጠረ ሙዚየም ነው እንግዲህ ወጣቶች በረፍት ጊዜያችሁ በተለያዩ ቀናት እየመጣችሁ እንድትጎበኙት ለማበረታታት ነው የመጣ ነው እኛም ደግሞ ገብተን ምን እንዳለ ውስጥ እንጎበኛለን አዎ ውስጥ በጣም ብዙ ነገር አለ ታሪካዊ ጥንታዊ የሆኑ ነገሮች አሉ እነዛን ሁሉ እናታያችሁ ይሆናል ከኛ ጋር ቆዩ እንዴናችሁ ሰላም ናችሁ እንኳን ደህና መጣችሁ እንዴት ነው ሁሉ ሰላም እንዴት ነው ሁሉ ሰላም ልጥ እሺ ዳዊት ባላለሁ በኢትዮጵያ ብሔራዊ ሙዚየም ውስጥ የሙዚየም ትምህርት ባለሙያ ነኝ እንግዲህ ዛሬኛ ደግሞ ውስጥ ያለው ነገር ምንድነው እንደገና ደግሞ አዲስ የተጨመሩ ነገሮችም አሉ ሲባል ሰምተን ያንን በተግባር ለናይ ነው የመጣ ነው ታሳየናለህ ወይስ አታሳየን ዝግጁ ነን ምን ጀምረው ጉብኝታችንን ከነ ሉሲ ነው እንግዲህ ስለ ሉሲ ብዙ ነገር ሰምታችኋል ብዙ ነገር አንብባችኋል ነው ያስባለሁ እውነት ነው የተበቀችን ነው ታሽ ነው ያለችሁ ፕሊዝ እሺ አራት የተለያዩ የአውደሪ ክፍሎች አሉት። አሁን የምንገኝበት ክፍል ፔሊዮ አንትሮፖሎጂ ኮሌክሽን ሴክሽን ይባላል። በጣም ለማየት የጓጓችኋትን ሉሲ ትልቁን አባት ከዳባ እንደዚሁም ሃርዲን ያዘው ክፍል ነው። በተጨማሪ አገራችን ውስጥ የተገኙ ረጅም እድሜ ያስቆጠሩ የእንስሳት ቅሬታ አካል እንዲሁም የተለያዩ ስቶን ቱልሶች የድንጋይ መሳሪያዎችን ያዘ ክፍል ነው። በአጠቃላይ ፔሊዮ አንትሮፖሎጂ ኮሌክሽን ሴክሽን ብለን እንጠራዋለን። ጋደማውን ማስተዋውቃችሁ የኛን ትልቁን አባት ነው ማስተዋውቃችሁ በጣም አሪፍ ካዳባ በአፋረኛ ካዳባ ማለት ትልቅ አባት ማለት ነው ይሄን ሲያሜ ሊያገኝ የቻለበት ምክንያት እድሜው ነው እንደምታዩት ከ5.2 እስከ 5.8 ሚሊዮን አመት እንዳስቆጠረ ተመራማሪዎች አረጋግጧል አብዛኞቹ ጎብኚዎች ከመጡ በኋላ ስለ ካዳባ አንዳንድ ነገር ሲነግራቸው በጣም ነው ሰርፕራይዝድ የሚሆኑት ምክንያቱም ትልቅ አርጎ የሚያስባት ሉሲ ነው ነገር ግን ከሷን በፊት ማንን እናገኛለን ሃርዲ አለች 4.4 ሚሊዮን አመት ከሃርዲ በፊት ደግሞ ምናገኘው ካዳባ ነው የተገኘው አሁንም አፋር ነው እቺ ደግሞ የምትመለከቷት ሃርዲ ትባላለች አሁን 4.4 ሚሊዮን አመት ያስቆጠረችው እንደምትዩት እጅግ በጣም አጭር ናት 1 ሜትር ከ20 ሴንቲሜትር ብቻ ነው የምትረዝመው ኪሎዋም ከ45 እስከ 55 ኪሎ ግራም እንደምትመዝን ተማራማሪዎች አስቀምጠውልናል እሺ ሉሲ የተገኘችው አፋር ሃዳር ተብሎ የሚጠራ ቦታ ነው በ1974 ወይም ደግሞ በእኛ በ1966 ማለት ነው ያገኘዋት እጅግ በጣም ታዋቂው አሜሪካዊ አንትሮፖሎጂስት ዶናልድ ጆሃንሰን ናቸው ሉሲ ብሎ ሳይየሙት እኛ ግን ማንብረን ነው የምንጠራት ድንቅ ነሽ እንላታለን አፋር ደግሞ ስለተገኘች ኤሉም የሚል ስያሜ ይሰጣታል ስለዚህ ሶስት የተለያዩ ድንቅ ነሽ ወይም ደግሞ ሲተረጎም ማለት ነው አብለክ በቃ በህይወት እንዳሉ ሰው ካሉ ሰዎች ሁሉ ሴሌብሪቲ ነች በአለም ምንም ጥያቄ አብዛኛው ሰው ምናልባት ኢትዮጵያ ውስጥ በየሀገሩ የምታውቀው ሰው ሊኖር ይችላል እሷ ግን በአለም ደረጃ ታዋቂ ነች ግን ማወቅ ፈልጋለሁ አሁን ሁሉ እንደ ሉሲ ናቸው ከመሬት ነው የተገኙት ጥንት ኖረዋል ሉሲ በብቸኝነት ታዋቂ ያረጋት ምክንያት ምንድነው እንደነገርኩ ሉሲ የተገኘችው በ1974 ነው ብያቸዋለሁ አፋር ሃዳር የሚባል አካባቢ ካዳባን አይተናል ሃርዲን አይተናል
ከሉሲ ጋር ስናነጻጽራቸው በእድሜም ይበልጣሉ ሃርዲ በቁመትም ተበልጣለች ነገር ግን ሉሲን ዩኒክ ያረጋት ምንድነው ካላችሁኝ ሉሲ በ1974 ላይ ተገኘች ለመጀመሪያ ጊዜ ማለት ነው ካዳባ በ94 ሃርዲ ደግሞ በ97 ላይ ተገኘች ስለዚህ ወደዚህ ስንመጣ ከሁሉም ቀድማ የተገኘችው ሉሲ ነች እዚህ ጋር ደግሞ መስለኛለች ቆንጆ ግመት ነው አነስ ያለች ነው ትክክል ሰላም እምንላት እሷ ነው የሞተችው በ3 አመቷ ነው እጅግ በጣም ያሳዝናል ከሉሲ ጋር ተመሳሳይ ፋሚሊ ውስጥ ነው የሚገኙት አስትሮሎፒትከስ አፋርነሲስ እንሏለን መጠሪያቸው እንደ ሉሲ ሁላ ሰላምም የተገኘችው አፋር ውስጥ ነው ዲኪካ የሚባል ቦታ ሌላው ሰላምን ለየት የሚያደርጋት የተገኘችው በእኛው በኢትዮጵያዊ ተመራማሪ ነው ዘረሰና ያለም ሰገድ እንሏለን አሁን ደግሞ ይዣችሁ መሄደው ሙዚየም ውስጥ ከሚገኙ ሴክሽኖች መካከል ሁለተኛው ደግሞ ነው ሂስቶሪካል አርኪኦሎጂ ብለን እንጠራዋለን እዚህ ክፍል ውስጥ እንግዲህ የተለያዩ የኢትዮጵያን ባህል ሃይማኖት ስልጣኔ ያኗኗር ዘይቤ በአጠቃላይ የሚያሳዩ የተለያዩ ኮሌክሽኖች አሉ ስለዚህ ስለነዛ አንዳንድ ነገር ነግሬያችሁ ደግሞ ዘመናዊ የኢትዮጵያን ታሪክ ወደሚያሳየው ክፍል እንሄዳለን ስለዚህ አዎ በቅርብ የተጨመረው የተባለው ትክክል ይህ ሴክሽን እንደ አዲስ ነው አድራሽተን በቅርቡ ከፍተ ያደረግነው ሂስቶሪካል አርኪኦሎጂ ይባላል እንደነገርኳችሁ ከክርስቶስ ልደት በፊት እንግዲህ ኢትዮጵያ ውስጥ ወይም ደግሞ ኢትዮጵያ አካባቢ ኖራሉ ተብሎ የሚታመኑ ህዝቦች በተለያዩ ነገሮች ያምኑ ያመልኩ ነበር ስለዚህ ምን ጀምረው ከዛ ነው ስለዚህ እዚህ ጋር መለከታት እንግዲህ የተቀመጠች ሴት ናት የተገኘችው ሰሜን ኢትዮጵያ ክፍል ትግራይ ውስጥ ነው አዲ ገሊሞ ተብሎ የሚጠራ ቦታ ነው የተገኘችው እነዚህም እንግዲህ ተመሳሳይ ናቸው የተገኙት ሰሜን ኢትዮጵያ ክፍል ትግራይ ውስጥ አውልት የሚባል ቦታ ነው ስለዚህ ከዛ ካምልኮ ጋር የተገናኙ ነገሮች ናቸው ስለዚህ እምነታቸው ይህን ይመስል ነበር የሚለው ነገር ነው ስለዳለን አክሱምን ስልጣኔ ከሚያሳዩ የተለያዩ ኮሌክሽኖች መካከል ሙዚየማችን ውስጥ ዲስፕሌይ አረግነው ነው ማሳያችሁ እዚህ ጋር እንደምትመለከቱት የአክሱም ሳንቲሞች ናቸው በሰብሳራን ታሪክ ለመጀመሪያ ጊዜ ሳንቲሞችን ለመገበያያነት የተጠቀሙት የአክሱም ህዝቦች ናቸው። እነዚህ ሳንቲሞች የሚሰሩት በወርቅ በብርና በነሐስ ነው። ስለዚህ እጅግ በጣም ይገርም ነው አይደል? ይሄን ብቻ አይደለም በጣም ብዙ አዳዲስ ነገሮችን የአክሱም ህዝቦች ለዓለም አስተዋውቋል። እዚህ ሴክሽን ውስጥ ወይም ደግሞ እዚህ ክፍል ውስጥ የተለያዩ ዘመናዊ ኢትዮጵያን ታሪክ የሚያሳዩ የክብር አልባሳቶች፣ የጦር መሳሪያዎች እንደዚሁም ኢትዮጵያን የመሩና ያስተዳደሩ ንጉሶች፣ ፕሬዝዳንቶች እንዲሁም ጠቅላይ ሚኒስቴር ፎቶዎች አሉ። እዚህ ጋር የምትመለከቱት አጼ ቴዎድሮስ መቅደላ ላይ የተጠቀሟቸው የጦር መሳሪያዎች ናቸው። ነገር ግን እነት እንደዛ ነው የሚባለው? አዎ። አስገራሚ ነው አይደል? በጣም አርት ወይም ደግሞ የስነ ጥበብ ክፍል ወይም ደግሞ ያውደሪ ክፍል ብለን እንጠራዋለን። እዚህ ክፍል ውስጥ እጅግ በጣም አስገራሚና አስደናቂ ስዕሎች እንዲሁም የተለያዩ ቅርሳ ቅርሶች ይገኛሉ። እነዚህ ስዕሎች የምታያቸው በጠቅላላ የኢትዮጵያን ታሪክ፣ የኢትዮጵያን አኗኗር ባህል በደንብ የሚያሳዩ ናቸው። አድዋ ነው 1888 የካቲት 23 እዚህ ጋር ምን መለከተው እንግዲህ የጃንሆይን ግብር ነው። ወዳጁታል አርት ሴክሽን በጣም ቆንጆ ነው። ናይስ። እንግዲህ እኛ ያልዳሰስናቸው ማለት ለተመልካች ያልነገርናቸው በጣም ብዙ የሚገራርሙ ስዕሎችም ጥበባዊ ስራዎችም አሉ። ያው እናንተ የቀረው መታችሁ እንድታዩት ነው። እሺ
እንዴት ነው ሙዚየሙ? እንዴት አያያችሁት? በጣም አሪፍ ነው። አሪፍ ጊዜ ነው ያሳለፍን ያለ ነው። አሁን የት ነው ያለው? ናይስ። እስካሁን ሶስት የተለያዩ ክፍሎችን አይተናል። አሁን ማሳያችሁ የሙዚየሙን የመጨረሻ ክፍል ነው። ኢትኖግራፊ ሴክሽን ብለን እንጠራዋለን። እዚህ ክፍል ውስጥ እንግዲህ የኢትዮጵያ ብሔር ብሔረሰቦች እና ህዝቦች የሚጠቀሙባቸው የተለያዩ መገልገያ ቁሳቁሶች ነው ማሳያችሁ። እኛ ሙዚየም ውስጥ ግን ሲመጡ ሄሪቴጅ ወይም ቅርስ ነው የሚሆኑት። ስለዚህ ለመብላት፣ ለመጠጣት፣ ለማደን፣ ለመተኛት፣ ለማረስ የሚጠቀሟቸውን መሳሪያዎች እስቲ አስቃኛችኋለሁ። ሌሎች ወጣቶች ደግሞ እንዲመጡ ያላችሁን አገልግሎት በዚሁ ብትነግረን ደስ ይለኛል። ምን ያህል ነው የሚከፈለው? መቼ መቼ ነው የምትሰሩት የሚለውን ምን ቢሰሙት? በጣም አሪፍ፣ በጣም ቆንጆ። እንግዲህ የምንሰራው ከሰኞቹ ሁሉም ቀን እንሰራለን። ከ3 ሰዓት እስከ 11 ሰዓት ነው። ለተማሪ 5 ብር ነው ክፍያ፣ ለአዋቂ 10 ብር፣ ለውጪ 50 ብር። ስለዚህ ፌር ነው አይደል ክፍያችን? ስለዚህ እንዳያችሁት ሙዚየማችን እጅግ በጣም ብዙ ነገሮችን ይዟል። እጅግ በጣም ብዙ ታሪኮችን ይዘክራል። እጅግ በጣም ብዙ ባህሎችን ያሳያል። አዳዲስ ነገሮች አሉት ነሉሲን ጨምሮ። ስለዚህ እየመጣችሁ እዩ፣ አገራችሁን እወቁ፣ ታሪካችሁን እወቁ ለማለት ፈልጋለሁ። እናንተም መጣችሁ ሙዚየማችንን ስላያችሁ ስላስተዋወቃችሁልን እጅግ በጣም እናመሰግናለን። እኛም በጣም እናመሰግናለን። ምክንያቱም ያየነው ነገር ራሳችንን እንድናቀ የበለጠ የረዳን ነገር ነው። ነገ ስለ ሀገራችን ስንጠየቅ እንዲህ ነው ብለን ለማውራት በጣም ይጠቅመናል ብዬ አስባለሁ። አንተም በደንብ አድርገህ ነው ያብራራህልን። በጣም ነው እናመሰግነው። እንግዲህ 2030ን እያያችሁ ነው። ወጣ ብለን የኢትዮጵያ ብሔራዊ ሙዚየምን አሳይተናችኋል። እናንተም የቀረው መታችሁ እንድታዩ እንጋብዛለን። አሁን እንግዲህ ወደ ስቱዲዮ እንምራችሁ። እዛ ጠብቁን 2030። እንግዲህ 2030 መቶ ሊያልቅ ጨረሻው ላይ ደርሷል። የዛሬው ዝግጅቶቻችን እንግዲህ በጣም እንዳስተማሯችሁ ቁም ነገር እንዳገኛችሁበት፣ በተለይ ደግሞ የሜሮን ታሪክ ብዙዎቻችንን ያስተማረ ብዙዎቻችንን እንድንበረታ እንድንጠነክር ባሉን ነገሮች ጉልበት የሚሆን ነገር እንዳገኘንበት እናስባለን። ያው የሙዚየሙ ዞር ዞር ብለን ያየንበት ሉሲ ሰላም ብላችኋለች። ሉሲን ያገኘንበት ቃልም እንግዲህ በጣም ጠንካራ ወጣት አስተዋውቃናለች። በሙሉ ዝግጅቶቻችን እንደተማራችሁ፣ ቁም ነገር እንደጨበጣችሁ፣ እንደተዝናናችሁ እናስባለን። 2030ችን የዛሬው ይህን ይመስል ነበር። ሳምንት በሌሎች ፕሮግራሞች እንጠብቃችኋለን። አብራችሁን ስለነበራችሁ እናመሰግናለን።